ዛሬ በአዲስ አበባ መካሄድ የጀመረው የደቡብ ለደቡብ ትብብር ጉባኤ ለድህነት ቅነሳና ዘላቂ እድገት ወሳኝ የሆነውን የታዳሽ ኃይል አማራጭ ማስፋት የሚያስችል ግብአት የሚገኝበት እንደሚሆን ተገልጿል። ጉባኤው የኢትዮጵያ መንግስት ታዳሽ ኃይልን ዋነኛው አማራጭ እንዲሆን የሰጠውን ትኩረት የሚያግዝ መሆኑን የውሃና ኤነርጂ ሚኒስትር አማካሪ ጎሳዬ መንግስቴ ተናግረዋል። ጉባኤው ንጹህና ታዳሽ ኃይልን በመገልገል ብርቱ ምጣኔ ሀብት የመገንባት አቅምን ማጎልበት ላይ ትኩረት በማካሄድ ላይ ይገኛልን ብለዋል። ተጨማሪ መረጃ ላይ ደርሰን በዚህ ላይ ባልደረባችን በርናባስ ተስፋዬ በቀጥታ መስመራችን ላይ አግኝተነዋል። በርናባስ እንዴት ዋልክ? በመድረኩ የተነሱ ሀሳቦች ምንድን ናቸው? በጉባኤው የሚለውን አድርሰን። አመሰግናለሁ አዳነች። የመጀመሪያው የደቡብ ለደቡብ ትብብር ጉባኤ በህንድ ባንግሎር ከሁለት ዓመት በፊት ከተካሄደ በኋላ እንግዲህ በአዲስ አበባ ይሄ ሁለተኛው መድረክ ሆኖ እየተካሄደ ይገኛል። በርካቶች በተለይ ደግሞ በታዳሽ ኃይል ዘርፍ ላይ ተሰማርተው የተለያዩ የፈጠራ ስራዎች ውጤቶች ያሏቸው ከተለያዩ የዓለም ሀገራት በዋናነት የደቡብ ለደቡብ ትብብር የሚያካልላቸው የተለያዩ ሀገራትን መነሻ ካደረጉ ከነዚህ ሀገራት የተውጣጡ እንደዚሁም ደግሞ ሰሜን ከሚባለው የዓለም ክፍልም የተውጣጡ ታዳሚያን የተሳተፉበት የተለያየ ምክክር እየተደረገ የሚገኝበት መድረክ ላይ ነው በዛሬው ዕለት መታደም የቻል ነው ማለት ነው። በዋናነት እንግዲህ የሁለተኛው የኢንዱስትሪ አብዮት ከተቀሰቀሰ በኋላ በርካታ ውጤቶች የተገኙበት እንደሆነ እናስታውሳለን። የ19ኛው መቶ ክፍለ ዘመን ትልቅ ውጤት ነው። ከዛን ጊዜ በኋላ በተለይ ደግሞ የሰሜኑ የዓለም ክፍል በቴክኖሎጂ የበለጸገ እንደዚሁም ደግሞ ያደጉ የሚባሉ አብዛኞቹ ሀገራት የሚገኙበት እንዲሆን ምክንያት የሆነ ውጤት የተገኘበት እንደሆነ እናውቃለን። በተለይ ደግሞ የኤሌክትሪክ ውጤት የተገኘበት በኤሌክትሪክ ኃይል አማካኝነት በርካታ እድገቶች የተመዘገቡበት እንደሆነ ይታወቃል። እስከ ዛሬም ድረስ ግን በትልቁ ቴክኖሎጂ ይህን ያክል ውጤት ካመጣ በኋላ የተለያዩ ዓለም ሀገራት በተለይ ደግሞ በደቡብ የዓለም ክፍል ላይ የኤሌክትሪክ ኃይል ያላገኙ የእኛን ሀገር ኢትዮጵያን ጨምሮ በበርካቶቹ ሀገራት የኤሌክትሪክ ኃይል ያላገኙ ብዙዎች እንደሚገኙ የተነሳበት ነው። እስከ 800 ሚሊዮን የሚሆኑ ዜጎች አሁንም ድረስ የኤሌክትሪክ ኃይል ማግኘት ያልቻሉበት ነው። ይህንን እውነታ መቀየር የሚያስችል ስራ መስራት ያስፈልጋል። እነዚህ የደቡብ ለደቡብ ትብብር ማዕቀፍ ውስጥ የሚገኙ ሀገራት ደግሞ መፍትሄዎችን በራሳቸው መፈለግ መቻል አለባቸው። ምክንያቱም በድህነት ውስጥ የሚገኙ ህዝቦች በብዛት የሚኖሩባቸው ናቸው። እነዚህ በድህነት ውስጥ የሚገኙ ህዝቦቻቸው ደግሞ የሚያጋጥሟቸው ችግሮችም በጋራ ተመሳሳይ ይዘት ያላቸው ናቸው። እነዚህን ችግሮች ለአፍሪካ የተለያዩ ሀገራት በመፍትሄነት የሚቀርቡ ጉዳዮች በላቲን አሜሪካ ለሚገኙ፣ በኤስያ ለሚገኙ፣ በተለያዩ የዓለም ክፍሎች ላይ ለሚገኙ በድህነት ውስጥ ላሉ ዜጎች የመፍትሄ አካል ተመሳሳይ የመፍትሄ አካል መሆን የሚችሉ ናቸውና በተለይ ደግሞ ቴክኖሎጂ በትልቁ ውጤት ማምጣት የሚችል መሆኑን መነሻ በማድረግ ቴክኖሎጂ ተኮር የሆኑ ውጤቶችን ቴክኖሎጂ ተኮር የሆኑ መፍትሄዎችን ማምጣት ላይ መሰራት አለበት። ይሄ ተጠናክሮ መቀጠል አለበት የሚል ሀሳብ የተነሳበት ነው። ከሁለት ዓመት በፊት በህንድ ጉባኤው ከተካሄደ በኋላ ብዙ ውጤቶች የተገኙበት እንደሆነ ተነስቷል። እንግዲህ የጉባኤውን አዘጋጅ ተቋምን ጨምሮ በርካቶች በመቶዎች የሚቆጠሩ የፈጠራ ውጤቶችን ይፋ ያደረጉበት በዋናነት ደግሞ አስቀድሞ እንግዲህ በኃይል አቅርቦት ደረጃ እንግዲህ ዓለም በትልቁ የተጎዳባቸውን የኃይል አማራጮች ስትጠቀም የቆየችበት ነው። ስለዚህ አሁን በዚህ ጊዜ ታዳሽ ኃይል ላይ ትኩረት አድርጎ መስራት ያስፈልጋል። የህንድን ተሞክሮ መነሻ በማድረግ ሌሎቹም ሀገራት ውጤታማ ስራ መስራት መቻል አለባቸው የሚለው የተነሳበት ነው። ኢትዮጵያም በነዚህ ዓመታት ውስጥ በጥቂት ዓመታት ውስጥ ታዳሽ ኃይልን በትልቅ የኃይል አማራጭነት ወስዳ እየሰራች መሆኑን ማሳየት የተደረገበት ነው ማለት እንችላለን። በኢትዮጵያ በውሃና ኢነርጂ ሚኒስቴር በኩል የተለያዩ ስራዎች እየተሰሩ መሆናቸው ይፋ የተደረገበት ነው። በእለቱ እንግዲህ በክብር እንግድነት የተገኙት የውሃና ኢነርጂ ሚኒስትር አማካሪው አቶ ጎሳዬ መንግስቴም በዋናነት ያነሱት እንግዲህ ኢትዮጵያ በመንግስት ደረጃ የታዳሽ ኃይል ትልቁ የኃይል አማራጭ ሆኖ እየተሰራበት እንደሆነ ያነሱበት ነው። እንደዚሁም በአማራጭ ደረጃ ኢትዮጵያ እየተገለገለችበት ያለው ዋነኛው አማራጭ የታዳሽ ኃይል ነው። ይህንን አጠናክራ መቀጠል ትፈልጋለች። ከደቡብ ለደቡብ ትብብር ሀገራት ጋር ደግሞ እንደዚሁ ሀሳቦችን መለዋወጥ በእጅጉ ያግዛታል። የኢትዮጵያ መንግስት በዚህ ዘርፍ ላይ ኢንቨስት ማድረግ ለሚፈልጉ ለየትኛውም የዚህ ማዕቀፍ ውስጥ ያሉ ሀገራት የፈጠራ ባለሙያዎች እንደዚሁም ደግሞ ትልልቅ ተቋማት በሯ ክፍት መሆኗን ይፋ ያደረጉበት ነው ማለት እንችላለን። እንግዲህ በድህነት ላይ እየተደረገ ያለው ትልቅ ዘመቻ ውጤታማ እንዲሆን እነዚህ ሀገራት ያሉባቸው ችግሮች ተመሳሳይ እንደመሆናቸው ይህንን መቀየር የሚያስችል ስራ በጋራ ለመስራት በዋናነት ትልቁ
መፍትሄ ያለው ቴክኖሎጂ ላይ ነው። በፈጠራ ስራዎች ላይ ልዩ ትኩረት መስጠት ያስፈልጋል። ለወጣቶች ልዩ እድል መስጠት ያስፈልጋል። እነዚህ ሀገራት በጋራ መስራት መቻል አለባቸው የሚል ሀሳብ የፓናል ውይይት በተካሄደበት ወቅት ተነስቷል። በሁለት ቀናት በሚደረገው በዚህ ምክክር ላይ እንግዲህ የፈጠራ ስራዎች በዋናነት በኢትዮጵያ የተሰሩ የተለያዩ የፈጠራ ስራዎችም ለእይታ እየቀረቡ የሚገኙበት ነው። በእነዚህ ቀናት ውስጥ የተለያዩ የልምድ ልውውጦች ይደረጋሉ ተብሎ ነው የሚጠበቀው። ምክንያቱም በበርካታ የፈጠራ ስራ ውጤቶች የሚታወቁ ታዳሚያን ናቸው እዚህ የተገኙትና የተለያዩ ፕሮጀክቶች ተቀርጸው ውጤታማ ሳይሆኑ ሲቀሩ እንዲሁ የሚተውበትን ሁኔታ የሚያስቀር አይነት ውጤት የሚገኝበት ትልቅ ግብዓት የሚገኝበት ጉባኤ ሆኖ ሊያልፍ ይገባዋል እንጂ እንዲሁ እንደተለመዱ የተለያዩ ጉባኤዎች ተካሂዶ የሚያልፍ መሆን መቻል የለበትም። የደቡብ ለደቡብ ትብብር ይሄ ጉባኤ ማዕቀፍ ውስጥ ያሉ ሀገራትን የዜጎችን ህይወት መቀየር የሚያስችል ውጤታማ ስራ የሚሰራበት መሆን መቻል አለበት የሚል ሀሳብ የተነሳበት ነው። ዛሬን ጨምሮ ለሁለት ቀናት እየተካሄደ ይቀጥላል። አዳነች፣ መረጃ ይህን ይመስላል። መልካም ባልደረባችን በርናባስ ተስፋዬ በቀጥታ መስመር ገብተላ ድረስ ከመረጃ አመሰግናለሁ። መልካም ቀን ይሆንልህ።